ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ በዚህ ቪዲዮ የሜካኒካል ምህንድስና ተማሪዎች ስትሬንግዝ ኦፍ ማቴሪያል ማውጫ ፈተና ጥያቄ 2016 ላይ ነበረውን አንድ ላይ እናያለን። ጥያቄውን ካልኩሌሽን ፓርት አብረን ስቴፕ ባይ ስቴፕ እንሰራለን። ወደ ጥያቄው ሲገባ ሮድ 10 mm by 10 mm cross section is carrying an axial tensile load of 10 kilonewton, and in this rod the tensile stress developed is A 120 megapascal, B 110 megapascal, C 100 megapascal, and D 90 megapascal. So እዚህ ጋር የተሰጠን 10 ሚሊ ሜትር በ10 ሚሊ ሜትር በሆነ ሮድ የሚያርፈው አክሲያል ቴንሳይል ሎድ 10 ኪሎ ኒውተን ቢሆን በዛ ማቴሪያል ላይ ሊኖር የሚችለው ቴንሳይል ስትሬስ ምን ያክል ይሆናል የምን ነው። ስለዚህ ይሄን ማቴማቲካል አናሊሲስ ነው፣ ስቴፕ ባይ ስቴፕ የምናየው ይሆናል ማለት ነው። ሶ እንደዚህ አይነት ስራዎችን ለመስራት በመጀመሪያ ማወቅ ያለብን ማውጣት ያለብን ጊቨን ፓርቶቹን መጀመሪያ እናወጣለን። ጊቨን ፓርት ካወጣን በኋላ ዘን የሚፈለገው ምንድነው ይሄን እያንዳንዷን ስቴፕ ባይ ስቴፕ ነው የምናየው ማለት ነው። ሶ here we have given that the road which is with cross section 10 by 10 mm by 10 mm, and there is another given parameter which is axial force or axial load which is 10 kilonewton. so cross section area ተሰጥቶናል or cross section 10 በ10 የሆነው ሮድ ነው። ዘን አክሲያል ፎርሱ በዛ ላይ አፕላይ የሚደረገው አክሲያል ፎርስ 10 ኪሎ ኒውተን ነው። የተጠየቀው ቴንሳይል ስትሬስ ነው or ቴንሳይል ስትሬስ ካልኩሌት እናደርጋለን ማለት ነው። ሶ ከዚህ ያው እንደምናውቀው ስትሬስ which is calculated as force applied on the part over cross sectional area of the part. so ይሄ ጀነራል ፎርሙላ የስትሬስ force or in this case axial force P over cross sectional area A ብለን ካልኩሌት እናደርጋለን። then P ተሰጥቶናል። እዚህ M or cross sectional area ከተሰጠው ፓራሜትር ደግሞ cross sectionu 10 በ10 ነው። ከዛ ኤሪያ ካልኩሌት እናገኛለን ማለት ካልኩሌት እናደርጋለን። then here we have P which is 10 kilonewton. that means 10 times 10 to the power of 3 newton በወደ ኒውተን ቀይረን ስንሰራ 10 times 10 to the power of 3 newton over 10 mm by 10 mm. that means 10 by 10 ኤሪያ ይሆናል ማለት ነው። ሶ እንደዚህ አድርገን የምናገኘው ቁጥር stress which is 100 newton per millimeter square እናገኛለን ማለት ነው። ሶ እዚህ ጋር 10000 ከላይ 10 times 10 to the power of 3 ማለት 10000 ኒውተን ይሆናል። then 10 by 10 ሲሆን 100 ከስር ይሆናል። ሶ 10000 ለ100 ስናካፍለው የምናገኘው 100 then ከላይ ኒውተን አለን፣ ከታች ሚሊሜትር በሚሊሜትር አለን፣ አንድ ላይ ኒውተን ፐር ሚሊሜትር እናገኛለን ማለት ነው። ሶ ይሄን ወደ ኢኩዊታብል or ዩኒት ኮንቨርት ማድረግ እንችላለን። ሶ ዩኒት ኮንቨርት ስናደርግ 1 ኒውተን ፐር ሚሊሜትር ስኩዌር ማለት ከ1 ሜጋ ፓስካል ጋር ኢኩል ይሆናል ማለት ነው። 1 ሜጋ ፓስካል ጋር ኢኩል ይሆናል። ዜን ይሄን ኤክስፕሬስ እናደርግ በሜጋ ፓስካል 100 ሜጋ ፓስካል ይሆናል ማለት ነው። ሶ ይሄ ትክክለኛ አንሰር እንደዚህ ይሆናል። ሶ ይሄ ነው። ያልገባችሁ ፓርት ካለ ኮሜንት ቦክስ ላይ እንደዚህ አይነት ጥያቄ መሰራት አለበት ወር እንዲሰራ እንፈልጋለን የምትሉት ካለ በኮሜንት ቦክስ ላይ እንድታስቀምጡ ማስቀመጥ ትችላላችሁ። ለአሁን ያለኝ ይሄ ነው። በሌላ ቪዲዮ እስከምንገናኝ ደህና ሁኑ እያልኩ ለዩቲዩብ ቻናል ላይ አዲስ ከሆናችሁ ቻናሌን ሰብስክራይብ በማድረግ እንድትቀላቀሉ፣ ቪዲዮዎቹን ለጓደኞቻችሁ ሼር እንድታደርጉ እላለሁኝ። ሌላ ተመሳሳይ ቪዲዮ በእንደዚህ መልክ ቀለል አድርጌ ይዤላችሁ እመጣለሁ። እስከዛ ደህና